ሰዎች መሰረተ ሐሳብ በታች ነበሩ ከወለል በታች ነበሩ ማለት ነው። እርግጥ ነው ጌታ የዓለም ፈጣሪ መኖሩን አይክዱም ነበርና ወጃል። ግን የጌታን ፍቃድ ያውቁምና በመሐይምነታቸው ምክንያት ትልቁ ችግራቸው ሰው ሞቶ አይነሳም የሚል ነበር። ሰው ከሞተ ያው በስብሶ አፈር ተቀላቅሎ ይቀራል እንጂ እንዴት መልሶ ይመጣል የሚለው ስለነበረ ይህን ነጥብ ለማብሰልና ለማሳመን ያልተደረገ ጥረት የለም። እና በተለይ እነዚህ አጫጭር ሱራዎች በቀጥታም ሆነ በተዘዋዋሪ ከሞት በኋላ የመነሳትን ጉዳይ ልዩ ትኩረትና ክብደት ይሰጡታል። ለምን? ዋናው ነጥብ እሱ ነውና ከአላህ ከማመን ቀጥሎ። ስለዚህ አርካን ልኢማን ሁለቶችን ነው ብዙ ጊዜ የተለያዩ አያቶች ላይ ለዲነ ዩእሚኑ ቢላሂ ወልየውሚል አኺር ይላል። ፈአላህና በመጨረሻ ቀን የሚያምኑ ብሎ ስድስቱን ነጥቦች በሁለቱ ይወክላቸዋል። እዚህ ሁለት ነጥቦች ካመነ አንድ ሰው ሌሎችን በቀላሉ ይቀበላል ማለት ነው። ሰው ግን ከሞተ በኋላ መነሳቱን የማያምን ከሆነ ለምን ብሎ ይሰራል? የተከለከለውንስ ለምን ብሎ ይተዋል? ለምን የልቤን ሰርቼ እንደፈለጌ እንደፈለኩት ጨፍሬ ደንሸ ማንም አይጠይቀኝም ካለ ልክ ነው የሚሆነው ማለት ነው። እንዲሁም የታዘዝኩትን ነገር ባለመስራቴ ነገ ጌታ ፊት እዋረዳለሁ ብሎ የማይፈራ ከሆነ አሁንም እንደዛው በዘፈቀር ነው የሚጓዘው ማለት ነው። ከሞተ በኋላ መነሳትና ጌታ ፊት መቅረብና መጠየቅ መንዳቱን ታመነ ግን በተጠንቀቅ ነው የሚሄደው ማለት ነው። ስርዓት ይይዛል። ስለዚህ ብዙ ጊዜ ይህን ጥርጣሬ ያለባቸው ሰዎች ናቸው በዲን ላይ ወለም ዘለም የሚያበዙት። አሁን ከሞት መነሳት አለ ወይ የሚል ጥያቄ ልብ ውስጥ ካለ አንድ ሰው ትልቅ ችግር ነው ያለበት ማለት ነው። ይህን ለማረጋገጥ ሱረቱን ነበ ልዩ ትኩረት ሰጥታ በሚገባ ነው እንትን የምትለው። እናዚያንም አይተናል። አበሰም እንደዛው መጨረሻ አካባቢ ላይ በዙ ጉዳይ ላይ ነው ሁላቸው። እና ኢዳጃአት ጧመቱል ኩብራ ኢዳጃአት ሻኻ ከሚለው ማሳረጊያው ላይ ሁለቱም ሱራዎች በተከታታይ የቂያማ ቀንን ክስተት እና የሚያስከትለውን መዘዝ ጠቁመዋል። ይህች ደግሞ ገና ከመነሻው ደላኢሎችን በቅድመ ቂያማ ሊከሰቱ የሚችሉትን ነገሮች ሰዎች ደግሞ አላህ ሱብሓነሁ ወተዓላ ሰው ከሞተ በኋላ አያስነሳምና አይመልስም አያድስም የሚሉት አይችልም ማለት ከሆነ መቻሌን የማሳይባቸው ብዙ ክስተቶች አሉ በዙሪያችሁ። እነዛን ነገሮች ታውቋቸው አላችሁ ታያቸው አላችሁ ልትክዷቸው አትችሉም ብሎ የጌታን ችሎታ የሚገልጡና የሚያንጸባርቁ ነጥቦችን እንደ መንደርደሪያ አይጠቀምና በመጨረሻ በአጠቃላይ ከሞት የመነሳትና የመጠየቅ የመመንዳት ጉዳይ የማያጠራጥርና የማያከራክር እሙን ነገር መሆኑን ያረጋግጥልናል ማለት ነው። አሁን ቲላውን እንስማና እንመለሳለን። አዑዙ ቢላሂ ሚነሸይጧኒ ረጂም ቢስሚላሂ ረህማኒ ረሂም ألم نجعل الأرض مهادا والجبال
لله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. سورة النبأ. عما يتساءلون سلامنا قدائنا ويمتى يقوت إلى الله سبحانه وتعالى. لدي نبي عليه الصلاة والسلام بتلايا يجيزيه إقامة كان قدائي يميدا السسوء أنكسوش ورد كتر فاتماتا يسمى الشوالي متاو النقر مالا يعني يالو البقد يعني اگر من نقاقر يا أجندا هنا سهر اسمنا لك يالو تأييبون أفر مالا نال النسو إما إيوات نقرنو زبتي مسألة نقرنو نظاري منال فيقنو يمتوتن أنكسوش قمق مالو مالا عن النبأ العظيم سلات لكو زينانا وندي ميوارتنا ميتا يكوت إلا نبأ مالت خبار مالتنا عد زينا تنقر كتر زاري من تبعلا إلى السويج يسمو يالسموتن يسرق دان سلات لكو زينانا وندي زاري ميتا يكوت إلا الذي يا زينا هم فيه من نسو بزي قد إلا مختلفون የሚጨቃጨቁ በት የሆነው ነገሩም ያጨቃጨቃል ነበር ሞላዩ ነብዩ ከሚስሩ ኸቢር አላህ የተናገረውና ያረጋገጠው ነገር ለጥርጥርና ለክርክር መቅረብ አልነበረበትም። እነሱ ግን ጥሪ አድርገው እዚህ በትልቁ ዜና ዙሪያ ሁሉ ግዜም ጭቅጭቅ ለማድ ያርገውታል ይላል። ካላ ይሄን ነገር ቢያቆሙ ይሻላቸዋል። የማስጠንቀቂያ ቃል ነው። ይሄን ነገር ብትተው ይሻላል። ታረም ከዚህ ስተት ተቆጠብ። ሰያለሙን ይሄን መለኮታዊ ማስጠንቀቂያ ሰምተው እዚህ ጉዳይ ላይ እንታሁን በኋላ የሚጨቃጨቁና የሚከራከሩ ከሆነ የሥራቸውን ውጤት ያውቃሉ። ወደፊት ምን እንደሚያጋጥማቸው نا الله سبحانه وتعالى يتناكره النقر رياء دركو عندما نيوم ترى نقر يهونا لا يهونا ميجال بزز رياء ماورات وانجلنا وراسو مان لمن كالله إذا كنا سنيا قال له عندما لا تسلقون لذلك كهزي درقي تاتشو يقوتبونا يتارمو خالوانا قن مارقون نيا قال لهم ثم كلا أهونم የግሜ ደጋግሜ አስተነቅቃለሁ ይጠንቀቁ ከዚህ ድርጊት ሳይዓለሙን ቢካሉ ግን ምን እንደሚሆኑ ያቃዱ ነገር ማለት ድርብርብ የሆነ ዛቻን ሰነዘረ ማለት ነው። ስለቂያማ ቀን መምጣት የሚጠራጠርና የሚከራከር ሰው ከራሱም አልፎ ሌሎች እንዲጠራጠሩ ብዥታ የሚፈጥር ሰው ከባድ ወንጀለኛ ነውና ለልዩ ሁኔታ ይያዝለታል ሪከርዱ። ነገ ምን እንደሚመጣ በበዚህ መዘዝ ታውቃለህ ወቅቱ ሲደርስ በማለት አስተነቀቀ ማለት ነው። አለም ነጃል الارض ሚሃዳ አላህ Subhanahu Wa Ta'ala ሰዎችን ከሞቱና በስብሰው ሰውነታቸው ከአፈር ጋር ከተቀላቀለ በኋላ እንዴት አድርጎ ይመልሳቸዋል እያላችሁ የምትከራከሩ ሰዎች ምን ማለታችሁ ነው? እኔን በእናንተ አቅም ነው እንደምትቀይሱኝ? ለእናንተ አሁን ዘበት ሊሆን ይችላል። እኔ ግን ወጥሮውን እስካፈር አይደለም እንደ ሰውን የፈጠርኩት መሬትን ለእናንተ ምንጣፍ አድርጌ የደለደልኩት እኔ አይደለሁም ወይ ይላል። ሁሉ ነገር ታዛዥ ነው በእኔ መሬትን ራሱ በውስጥ ሻቀፍሽውን አስከሬን ትፊ ስላት በቅጽበት ነው የምትጠፋው። አሁን ቀደም አዘልዘላ ላይ እንዳለፈው ማን ዳዘንዝረት አርዱ ስቃለ አንያ ዝልዛላ ወአخرجት አርዱ አስቃለሃይ በላይን አልበላይን ሰንት በላይን አስከሬን ተሸክማና ያለች በከርሷ መሬት ግን ወቅት ደርሳልና ተፊ ስላት በቅጽበት ባሙሉ ያለውን ዓለም ዳርስ ተታር ያለውን አስከሬን አውጥታ በላዋ ላይ ታሰጠዋለች። ያኔ ደሞ ሩህ ይጨመርበትና እንደነበረ ይመለሳል። ይህን ችሎታዬን ደግሞ ለመግለጥ በቃል ብቻ ሳይሆን በተግባር እያያችሁ ነው። መሬት አልነበረችም እዛ በፊት ባዶ ነበር። መሬትን ተፈጠርና ተዘርጋ ለሰው ልጆች መኖሪያ ሆን ብዬ
የደለደልኩትን የመሆን የተረሳ እንዴ? መሬትን መዘርጋት የቻለ ጌታ በመሬት ውስጥ ያሉ አስከሬኖችን መመለስና ማደስ እንዴት ያቅተዋል ብላችሁ ታስባላችሁ? አቅል ካላችሁ ማለት ነው። ወልጅባራ አውታዳ ጋራ ተራራዎችንስ ደግሞ ካስማ አላደረግናቸውም እንዴ ይላል። መሬት መጀመሪያ አንድ ወጥ ሜዳ ነበረች። ከነቢዩላህ ኑህ ጊዜ ማዕበል ሲናኝባት የአባጣ ጎባጣ ሆነ። ውሃው የበላው እየተሸረሸረ ወደ ሸለቋነት ተላ ድንጋማው ቦታ ደግሞ ራሱን ውሃውን እየተቋቋመ ደጋምና ከፍተኛ ቦታ ሆኖ ወጣ ገባ ሆነ ማለት ነው፣ ጉርብርብ ሆነ። ከዛ በፊት ግን መሬት እንዳለ ለጥ ያለች ሜዳ በነበረችበት ጊዜ ተስሮ ውሃ ነበርና ባህር ላይ የተቀመጠ ነገር እንደዚህ መወዛወዙ አይቀርም። ስለዚህ ያ እንዳይወዛወዝና ኗሪዎች ላይ ስጋት እንዳያመጣ ረግጠው የሚይዙ ልክ እንደ ጭቃል እንደ ቢስማር ወደ ታይ ረግጠው የሚይዙ ትልልቅ ተራራዎችን ፈጥሮ በአለም ዙሪያ ደረደረባት ማለት ነው። ልክ በጭቃል አንድ ነገር ተወጥሮ እንደሚያዝ ድንኳን ማለት ነው። እና ጋራ ተራራዎችን የመሬት ጭቃል አድርጌ አልደረደርኳቸውም ወይ? ይህን ማድረግ ያላቃተኝ እናንተን ደካሞችን ሰዎች መመለስና ማደስ እንዴት ያቅተዋል ብላችሁ አሰባችሁ? ወኸለቅናኩም አዝዋጃ እናንተንስ ደግሞ ሴትና ወንድ አድርገን በጾታ የተለያያችሁ አድርገን አልፈጠርናችሁምን? እኩሉን ሴት እኩሉን ወንድ አድርገን ለእርባታ እንዲመች በዚህ መልክ የፈጠርናችሁ እኛ መሆናችን ተረሳ እንዴ? ይላል አላህ ሱብሃነሁ ወተዓላ። ወይም ደግሞ አዝዋጅን ማለት አጅናስን የተለያየ ጎሳ የተለያየ ብሔር ብሔረሰብ አድርገን በመልክ በጸባይ በቋንቋ በባህል የተለያያችሁ አድርገን ፈጥረን የለ የአንድ ሰው ልጅ ከመሆናችሁ ጋር ይህን ማድረግ የቻለ ጌታ እንዴት ማስነሳት ያቅተዋል? ወጃአልና ነውመኩም ሱባታ እንደገና ደግሞ የእንቅልፍ ጊዜያችሁን የእንቅስቃሴ ማቋረጫ የረፍት ጊዜ አላደረግንላችሁምን? ሰው በስራ ሲደክም ሲባትል ይውልና ማታ በሚሆን ጊዜ ወደ ቤቱ ይገባል። ያ የዛለ ሰውነቱን እንደገና በእንቅልፍ አማካይነት ረፍት አድርጎ ያድራል። ረጭ ብሎ ሲያድር ነገ ጧት እንደ አዲስ ጉልበቱና መንፈሱ ተመልሶ ይመጣል ማለት ነው። ዝም ብሎ ስራ በስራ ቀን በቀን ቢቀጥል በቁመናው ደርቆ ይሞታል ሰው። እና አዲሳት እናደርግላቸዋለን። በተለይ እንቅልፍ በቀጥታ የበዕስ ማሳያ ነው ማለት ነው። ሰው እንቅልፍ ሲወስደው ሐዋሳቱ ሁሉ ተስራ ውጭ ነው የሚሆነው። ምንም አይሰማ፣ አያይ፣ አያስብ። ግን ተጊዜ በኋላ እንቅልፉ ሲያልቅ እንዲነሳ ያደርገዋል። ሙታን ማስነሳት ማለት እንቅልፍ መቀስቀስ ማለት እኮ ነው እኔ ዘንድ ይላል አላህ ሱብሃነሁ ወተዓላ። እና ሱባተን ማለት የእንቅስቃሴ መቁረጫና የሰውነታችሁ ማደሻ አድርገንላችኋል እንቅልፋችሁን። ወጃአልን ለሌለ ሊባሳ ሌሊትን ክፍለ ጊዜ ደግሞ ለእናንተ እንደ ሽፋን አድርገናል። ሌሊት ዓለምን በጨለማው ያጥለቀልቃል። ያን የመጠለያ ያለውም የሌለውም በዛ በአላህ ሱብሓነሁ ወተዓላ በዘረጋው ጥቁር ከንሸማ ውስጥ ይሰተራል ማለት ነው። አንዳንድ ሰው ለብሶ ሲተኛ እንቅልፍ ተወሰደ በኋላ ራሱን አያውቅም። ሲፈረጋገጥ የለበሰውን ነገር አሽቀንጥሮ ጥሎ አርቃኑን ይሆናል። ቢሆን እንኳን ጨለማ እስከሆነ ድረስ አይጋለጥም፣ ማንም አይታዘበውም ማለት ነው። የጋራ ጥቁር ጋቢ ያለበስናችሁ በሌሊት ይላል ማለት ነው። ወጃአልን ነሃረ መዓሻ ቀንን ደግሞ ለዕለት ተዕለት እንቅስቃሴያችሁና ለኑሯችሁ አስፈላጊውን ነገር ለመከሰብ ምቹ የሆነ ብርሃናማ አደረግንላችሁ። ሌሊቱን ዝም ብሎ እንዲቀጥል ቢያደርገው እንዴት ትኖሩ ነበር? ቀኑንም ደግሞ እንዳይመሽ ቢያደርገው እንዴት ትሆኑ ነበር? ሁለቱንም ክፍለ ጊዜዎች እናንተ ባህሪ ጋር በተጣጣመ መልኩ የስራውን ጊዜ ብርሃናማ የረፍቱን ጊዜ ጨለማ አድርጌ የመደብኩት እኔ እኮ ነኝ ይላል። ስለዚህ በዓለም ደረጃ ያንን ድንግል ጨለማ አንጥቶ በአንድ ጊዜ በተወሰነ ሰዓት የሚያጥለቀልቅ ሲፈልግ ደግሞ ወዳውኑ ያንን ጨለማ አስወግዶ በንጋት በብርሃን የሚያንጸባርቅ የሆነ ጌታ ሙታን ማስነሳት እንዴት ያቅተዋል ማለት ነው። ወበነይና ፈውቀኩም ሰብዐን ሽዳዳ ከበላያችሁ ደግሞ ሰባት ጠንካራ የሆኑ አለማቶችን ገንብተናል። ይህንስ አታውቁምን ይላል።
ይሄ ደግሞ ትልቁ የአላህ ኃይልና ጥበብ መገለጫ ነው። ሰባት ጠንካራ ግንቦችን አንጸናል ከበላያችሁ ማለት ሰማያትን ማለት ነው። መጀመሪያ ሰማይ አልነበረም። መሬትን ተፈጠረ በኋላ መሰረተ ጣለ በኋላ እንደገና ሰባቱን ሰማያት በተለያየ ርቀት ተረደራቸው። ከታች ተመረት ጋራ የሚያገናኝ ምንም አይነት መሰሶ ሳይኖር ወይም ከላይ እንደ ማንጠጣያ ነገር ሳይኖር በዚህ ክብደትና ስፋት አንድ አይሉ ሰባት ሰማያት ባዶ ህዋ ላይ የተረደረ ኃይል እኮ ነው። አንተ ማሸዱ ኸልቀን አሚስ ሰማው በነሃ እንዳለው ተናንተ ማለት ነው። አላህ Subhanahu Wa Ta'ala የገነባቸው ሰማያቶች ናቸው ከፍጥረታት በኩል ጠንካራና ከባድ የሚባሉት ወይስ እናንተ ናችሁ ብሎ ይጠይቃል ማለት ነው። ቋን ሰባት ሰማይ ቀርቶ አንዱን ሰማይ ያለምንም ማንጠጣያና መደገፊያ ባዶ ህዋ ላይ ተፈጥሮ የሁሉ ዘመናት አንድ ቀን ሳይዛባ ሳይበሰብ ሳይሸረፍ ባለበት መቀጠሉ ይሄ ባለቤቱን ኃይል ጥበቡን ይገልጻል ማለት ነው። ወጃአልና ሲራጃ ወሃጃ እንደገና ለእናንተ ደግሞ የብርሃን ምንጭ ሆነችሁን አንጸባራቂው ብርሃን አልገጠምንላችሁም እና አልሰየምንላችሁም ነው ይላል። ፀሐይን ማለት ነው። ፀሐይ መኖሩን ማንም ሰው ሊክድ አይችልም። ግን ማን ነው ፀሐይን በዚህ ዓለም አቀፍ ደረጃ በአንዲት አምፖል የሚያበራል ያደረገው? አላህ ነው። ይህን እንግዲህ ፀሐይ ፈጥሮ እስካሁን ድረስ አንድ ቀን ሳትሰበር ሳትቀየር ቀጥላለች እስከ ዓለም ፍጻሜ ድረስ ማለት ነው። እንግዲህ አንድን አምፖል በዓለም ደረጃ ሁልጊዜ አገልግሎት እየሰጠ አንድ ቀን ሳይበላሽና ሳይጠገን ማን ነው ሊያደርግ የሚችለው? ይህን ማድረግ የቻለ ጌታ ደግሞ ሌላ ነገር እንደማያቅተው ተዝመገመት መማር በቻላችሁ ነበር ማለት ነው። ወአንዘልና ሚነ አልሙዕሲራቲ ማአን ፈጃጃ እንደገና ከደመናዎች በጣም ተደራርበው ተተከመሩ ደመናዎች የሚንዠቀዠቅ የሆነ ውሃ ሲያወረድ ነው እኛ አይደለምን ይላል ማለት ነው። ከዝናብ ማለት ነው። ከደመና ዝናብ ይወለዳል እና ወትሮ በቀጥታ ከሰማይ የሚመጣ ይመስለን ነበር። ግን አላህ ስብሓነሁ ወተዓላ በደመና ኃይል ጭን ያመጣውና በእናንተ በተወሰነ ቅርበት ከሆነ በኋላ እንደውም ፊት እንዲዘራ አረጋዋለሁ ደመናውን ይላል። በአሁኑ ጊዜ ባይረቡላን ሲከድ ተደመና በላይ ነው የሚከደው። ደመናው ተታች ጎዘጎዘ ጥጥ መስሎ ይታያል መሬት መስሎ። ልክ ዛሬ ቀጥ ብለን ስናይ ተመሬት ሆነን ሰማይ ጋር የተያያዘ የተሰማይ ጣራ የደረሰ ይመስላል። ተላይ ስንሆን ደግሞ መሬት ላይ የተጎዘጎዘ ይመስላል። በዚህ በባዶ ህዋ ላይ እንግዲህ ስንት ጦን ማንም ሰው ሊያመጣው በማይችለው ሁኔታ አላህ ስብሓነሁ ወተዓላ እንደ ስፈንጅ ነገር ነው። ተስፈንጅም የረቀቀ ነገር ነው። ዳመናው ያ እንትኑ ጉሙን ጭኖ የመጣው ዳመና በመስኮት አይሮፕላን ስትሄድ እጅህን አውጥተህ ልጨብጠ ብትለው የሚጨበጥ ነገር የለም። ግን ይህ ሁሉ ከባድ ውሃ ዓለምን ሁሉ ጎርፍ የሚያጥለቀልቀው በዛ በማይጨበጥ ምንም እርጥበትም የለውም ደግሞ ከዛ ዝናብ እንዲወለድ የሚያደርገው ማን ነው ይላል አላህ ስብሓነሁ ወተዓላ። እና ሙዕሲራት ማለት ድርብርብ የሆነ ዳመና ለመውረድ እንግዲህ በሚቀርብ ጊዜ መዝነቢያው ሲደርስ መጀመሪያ ብጥጣሽ የሆኑ ነገሮች የጨርቅ ብጥጣሽ የመሰሉ ነገሮች ነጫጭ ዳመናዎች አልፎ አልፎ ይታያሉ። በጣም አስገራሚ በሆነ ፍጥነት ወዲያውኑ ይገናኙና ይደማመራሉ። እንደገና ደግሞ ጭነቱ ሲመጣ ዝናቡ ጥቁር ይሆናል ነጭ ነበረው ማለት ነው። ቀኑ ጨለማ ይሆናል። ያንን ዝናብ እንግዲህ የፈለገውን ያህል ወቅቶት ይሄዳል። ታዋል እንደሞ ሲያበቃ የት እንደገባ ይታወቃል። ያ ሁሉ ዳመና ወዳው ይሆንና ታህይ ይወጣል ማለት ነው። በዓለም ደረጃ ይህን ማድረግ የሚችል ጌታ ሌላ ነገር እንዴት ያቅተዋል ብላችሁ ታስባላችሁ? ትንሽ አቅላችሁ አይሰራም እንዴ ይላል አላህ። ማአን ፈጃጅን ማለት ዶፍ የሆነ ዝናብ በጣም ከባድ የሆነ ዝናብ በላያችሁ ላይ ሲያወርድ እያያችሁ ነው። ያን ዝናብ እናወርደው ለምንድን ነው? ሊኑኽሪጀ ቢሂ ሀበወ ነባታ ለእናንተ አዝሪቶችን እንዲሁም ደግሞ አትክልቶችን እንድና ልናበቅልላችሁ ፈልገን ነው። ይህን ባላረግ ኑሮ ማን ነበረ ዝናብ ሊያወርድላችሁና አዝሪታችሁና አትክልታችሁን ሊያጠጣላችሁ የሚችለው ይላል አላህ ስብሓነ ወተዓላ። ማንም እና መተአለኩም ወሊአንዓሚኩም እንዳለው ለእናንተም ለእንስሳዎቻችሁም የህይወት ምንጫችሁ ዝናብ ነው። ዝናብ ከሌለ በመሬት ላይ ያለ ነገር ከትንሽ ጊዜ በኋላ ይከስላል፣ ይቃጠላል። ምንም ነገር የለም። አንድ ክረምት በሚቋረጥ ጊዜ ስንት ህዝብ ነው የሚያልቀው በአንድ ጊዜ?
ይሄንን ማረግላችሁ እኮ ነኝ እኔ ይሄን ዝናብ ከየት እንዴት አመጣው እንዴት አወረደው እንዴት ሳቆመው ብላችሁ አታስቡ ይሄን ማረግ ይቻለ ጌታ ታዲያ ሌላ ነገር አረጋለሁ ሲል እንዴት ተጠራጠራላችሁ ማለት ወጀናቲን አልፋፋ እንዲሁም ደግሞ ቅርንጫፋቸው የተቆላለፈና የተደራረበ የሆነ አትክልት የዳበሩ አትክልቶችን በዚህ ዝናብ ውሃ አበቅልላችኋለሁ መግብላችኋለሁ አይደለም እንዴ ይላል። አትክልታማ ቦታ ሄዳችሁ ከሆነ ዛፉ ተላይ እንደዚህ ስፐርሱ ይተላለፍና እንደ ዳስ እንደ ድንኳን ይሆናል። እና በውስጡ ስትሄድ ቀጥ ብለ ሰማይ ማየት የማያስችል አትክልት አለ። ደኖችም አሉ ሰው ያልዘራቸው ደን ቦታ ላይ በምትሄድበት ጊዜ ሰማይ የማይታይ የዛፉ ብዛት ስፐርሱ እንደዚህ ተቆላልፎ ተደራርቦ ልክ በድንኳን ውስጥ የምትሄድ ይመስላል። ሰማይ ማየት ያቅታል ማለት ነው። ያንን ያደረገው ማን ነው ይላል አላህ ሱብሃነሁ ወተዓላ። ና አልፋፈሙት ሙልተፈን አንዱ ባንዱ ላይ ተደራርቦና ተወሳስቦ ልክ ድንኳን ወይም ጣራ የተሰራ ይመስላል በተፈጥሮ ማለት ነው። ይሄንን እንግዲህ ሁሉ ማድረጌን ሁላችሁም ታያላችሁ ያይነ ምስክር ናችሁ። ተዚያውን ተተከሱት ነገር አንዱ እንኳን የለም ብሎ የሚጠራጠር ሰው የለም ታይነ በላይ ምስክር የለምና ይሄንን ደግሞ የማረገው እኔ መሆኔን እየነገርኳችሁ ነው። ከእኔ በስተቀር ደግሞ እኔ አረጋለሁ የሚል ተፎካካሪም የለስካውን ድረስ። ታዲያ ይሄ የኔው ስራው ጥይት ከሆነ ይሄን ዓለም ካልነበረ አምጥቼ በዚህ መልክ ማስተናገድና ማስተዳደረው እኔ ከሆንኩኝ ነገ ደግሞ ወደ ፈለግኩት አቅጣጫ ብቀይረው ምንድነው ችግሩ በማለት ይጠይቃል ማለት ነው። ስለዚህ እነዚህ ነገሮች ተጠቅማችሁ ተጨባጭ መረጃዎች ናቸውና ሰው ተሞት በኋላ መነሳትና መጠየቅ መመለስና መታደስም ከዚህ የተለየ አይደለም ልትሉ ይገባል። በተለይ አዝሪትና አትክልቶች አዝሪት አትክልት ክረምት ሲመጣ በዝናብ ውሃ ይበቅላሉ ተብተክትከው ወዲያው በፍጥነት በቀናት በሳምንታት ያብባሉ ያፈራሉ። መኸር ሲደርስ ያ ሁሉ ይደርቅና ይደቃል። እንደገና መሬት ባዶዋን ትሆናለች። ይሄ አንድ ትውልድ ሄደ ማለት ነው። በሚቀጥለው ክረምት ደግሞ ልክ በተመሳሳይ መልኩ ሌላው ደግሞ አዝሪትና ሌላው አትክልት ይመጣል በዛው መሬት ላይ። ይሄ ማለት ነው ራሱ እናንተ አዝሪቶቹ አንድ ናችሁ ተከሳካሽ ሆናችሁ እንጂ ያምናውን አዝመራ ያን ያህል መሬት መሸከም እስከሚያቅተው ድረስ ተግለ ስርሶ ያያችሁትን በመኸር ደብዛው ይጠፋል። ደቆ አቧራ ንፋስ ይዞት ይሄዳል። ገለባውን ምርቱን እናንተ ትወስዳላችሁ። ያ አዝመራ ደግሞ አይመጣም። ነገ የሚመጣው ሌላ አዝመራ ነው ሌላ ተክል ነው። ያንን እኮ እየመለስኩ ነው። ስለዚህ ይህን እንደማረግ እናንተም ደግሞ ለየት ያላችሁ አዝመራ ናችሁ። በመሬት ዘራዋችሁ ሳመጣችሁ በአንድ በእድሜ ክልላችሁ ትኖራላችሁ። የተወሰኑ ወራቶችን አንድ አዝሪት እንደሚኖር ትታጨዳላችሁ፣ ትጠፋላችሁ፣ ትደቃላችሁ። ሌላ ትውልድ ደግሞ ተካለሁ እያያችሁ ነው። ከዛ በኋላ ደግሞ በመጨረሻ በጅምላ ሁላችሁም ተነሱ ታልኩኝ ምንድነው ችግሩ? ይኸው አይደለም እንደ ሳረገው የቆየሁት እኔ ዘንዳ የሚያቅትና የሚያዳግት ነገር ከቶስ ምን አለ ይላል አላህ ሱብሃነሁ ወተዓላ። በመሆኑም ወደዳችሁም ጠላችሁ አመናችሁም ካዳችሁም ይላል እነ የውመል ፈስሊ ያቺ የታላቋ ውሳኔ ዕለት ካነ ሚቃታ የተያዘች ቀጠሮ ናት። እሷ ትቀራለች ብላችሁ አታስቡ አታወላውሉ። የውመል ቂያማ ማለት ነው ብዙ ነው ስሟ። የውመል ፈስል ማለት የመጨረሻ ይግባኝ የሌለው ውሳኔ የሚሰጥባት በዓለም ላይ ማለት ነው። ፈሪቁን ፊል ጀና ወፈሪቁን ፊል ሰዒር ከፊሉ የጀሃነም ከፊሉ የጀነት ተብሎ ተተወሰነ በኋላ ማንም ሰው ያችን ውሳኔ ሊሽርና ሊቀይር የሚችል የለም። ያ ውሳኔ የሚሰጥበት ዕለት ደግሞ እኔ ዘንዳ ተወስኗል ቀኑ ተቆርጧል ግን አልነግራችሁም መቼ እንደሆነ እና እመኑ እወቁበት ማለት ነው። እሱ ነገር ይመጣል አይመጣም የሚለው መጓተትና መከራከር መጨቃጨቁን ተውና ያ ቀን ሲመጣ ምን ይዤ ቀርባለሁ ለሚለው ነገር ትኩረት ስጡት ማለት ነው። የውመ ዩንፈኹ ፊሱር ያ ቀን መቼ ነው የሚጀምረውና የሚብተው ታላችሁ በቀንዱ በሚነፋበት ዕለት ይላል ማለት ነው። ቀንድ መስሎ የተቀንድ እንደዚህ የተጠማዘዘ ትልቅ ዓለም የሆነ መጋዘን አለ። ያን መጋዘን ታላቁን መልአክ ስራፊል የሚባለውን እነ ጅብሪልን ጓደኛ ነው አላህ የወከለው ያን ነገር እንዲያስተዳድር ማለት ነው። ከዓለም ጅማሬ ጀምሮ እስካሁን ድረስ
ያለቁ ነፍሳቶች ሁሉ ሩሆች እዛ ነው ይሄዱ ዘመጋዘን ውስጥ ነው የሚከማቹት በስራፊል አስተዳደርነት ማለት ነው። እና ያንን ቀን የተንቆ እንደዚህ የተጠማዘዘ የበቀ እንዲመስላል ጫፉ እንደዚህ ሹልና አፉ በጣም ትልቅ ነው ዙሪያውን እንደቀፎ ነው በቃ አንድ ሩህ ስትሞት ይዳዛ ተሰካለች ተያዘላት ወዳ ደሞ ሌላውም ስትሞት እስታውን ድረስ አልሞላ ገና አስተቂያማ ቀን ይከተላል ማለት ያንን የጥሩምባ መንፊያ ያዋጅ መናገሪያ ማለት ነው። ሩህ እየመጣ እዛ ነው የሚሰገሰገው አፉ ላይ ለግቶ ነው ያለው እንደዚህ በተጠንቀቅ ለምን መቼ እንደሚደርስ ለማንም አልነግርም አንተ ተዘጋጅተህ ተጠብቅ ንፋ ባልኩ ጊዜ አንድ ሰኮንድ እንዳታሳልፍ ተብሎ ኃላፊነት ተሰጥቷል ማለት ነው። እንዲህ ለግቶ ይጠብቃል። ነብዩ አንድ ቀን አለይሂ ሰላቱ ወሰለም በጣም ሀዘንተኛ የመሰለ ገጽታ ታየባቸው እስማቸው ተሰበረ። ሷቦች ከተጣላሉና ምን ሆኑ ዛሬ ምን ሰሙ ደስተኝነት አይፍታ ይወጣላ ይለምሳ ይብለው ይጠይቋቸዋል። كيف አነኡ ወሳሂቡ ሱሪ ሙልተቂሙ ሱራሁ እንደቱ የደስታ ይስማኝ እናንተ ደህኔ አጣቁም ያለውን ነገር ያ የቂያማ ቀንን ለማወጅ ተሰጠው ኃላፊነት ያ መላእክ ቀንዱን እንደዚህ እንደ ጥሩምባ ባፉ ላይ ለግቶ እየተበቀ ነው ካሁን ካሁን ይነፋል ይላል እየተሳቀኩኝ ነው ምን አይነት ደስታ ይስማኛል እሱን ያየሁኛል ያ ግን አገራማን ነው ብለን ጨፍራለን። ስለዚህ يوم الفصل يوم ينفخ في الصور بذاك عندي لا ينفع بلو جيتا بمياذو غزي ينفعوال ሁለት ንፊት ነው የሚነፋው የመጀመሪያው ጮህት ብቻ ያስተጋባል ኃይለኛ ጮህት በአለም ላይ በሚያስተጋባ ጊዜ በአንድ ጊዜ በሰኮንድ በአለም ላይ ህይወት ያላት ነገር ሁሉ እመተውናል ይተረግፋል እንዳል ፊሊት እንደዚህ ዝም ብላ ስትነፋር እንደሚረግፍ ማለት ነው። አንድ ህይወት ያለው ነገር ይጠፋል። ከዛ ተተወሰነ ቆይታ በኋላ ደግሞ ሁለተኛው ንፊት ያስተጋባ ሁለተኛው ንፊት ያስተጋባ ደግሞ ያ ያለቀው እንደገና ተዛ በቢስካውን ድረስ በየሀገሩና በየዘመኑ የሞተውና ምድር የዋጠው ሁሉ ገንፍሎ ይወጣል ባንድ ጊዜ ማለት ነው። ያ ቀን እንደሚመጣ አትጠራጠሩ አትከራከሩ ያኔ ቃል ወደ ተግባር ስለሚለወጥ ታምኑበታላችሁ ዛሬ የማይገባችሁ ከሆነ ايالا نو الله سبحانه وتعالى فتاتونا افواجا نزاري كما كان ميبال سو كموتا بوحالا انسا لا انسام يالاچو تغواتتالاچو تنتاركالاچو يعني غير يمتا لا يمتا ميميلو نغير يقرنا لتريو ملاش لمست تتادفالاچو يتنغاغاچو ببودين ببودين ما انقديم يتبالا يمسل ሁሉም ነፍሱ ስትወየር ወጣ ነው የሚመጣ ወደ ስብሰባው ቦታ ማለት ነው። ለክ ሲነፋ ገንፍሎ ይወጣል በእያለበት በሚወጣ ጊዜ ወዴት እንደተጠራ ምልክት ይሰጠዋል። ወደዛ ቦታ ለመቅደም ነፍሱ ስትወ ነው ሁሉም የሚሮጠው ማን ምስገበገበ ለምን ትንሽ ወደ ኋላ ተረገጥክና ቸልታልክ የዱንያው አመጻል በቃብሎ ደሞ አሁንም ትርው አታከብር ማለት ነው ተብሎ ሌላ ነጥብ ይያዝብኛል በሚል ፍርሃት ይሰጋል ይሰግራል እንደፈረስ ማለት ነው። እና የዛ ጊዜ አይመጣም ማለት አትችልም ይያየው ነውና ወፉቲሃት ሰማ ያኔ ደግሞ ሰማያትም ይከፋፈታሉ ይላል ይገነጣጠላሉ ማለት ነው። ሰማይ ጠንካራ ጣራ ናት እስካሁን ድረስ አንድ ቦታ ስንጥር እንኳን የላት የተሸረፈች ነገር የለችም እንዳለ እንደተፈጠረ ነው ያለው ማለት ያ የቂያማ ቀን ነው ተሲነካው ግን አሁን ቀደም እንዳለፈው ደሰማውን ፈጠራት ደሰማውን ሸከት እንዳለው ሰማይ በሙሉ ትረግፋለች። ልክ አንድ መስታወት ፈሪንጋ በመጣ ጊዜ እንደሚረግፍ ፈዋ ብሎ ይወድቃል ባንድ ጊዜ ብትስሱ ይወጣል ማለት ነው። እና በላዋላ ያሉ የመላእክት ህዝቦች በዳመና እየተጫኑ ወደዛ ወደ ተዘጋጀው ቦታ ወደ መርመራው ቦታ ይጋዛሉ መጀመሪያ ማለት ነው። ወየውመ ተሸቀቁ ሰማው ቢልገማም ونزل الملائكه تنزل عند الله سبحانه وتعالى سبات السماء كلهم ولتو ያለው መላእክት መላእክቶች ያው እስተቂያማ ቀን አንድ መላእክ አይሞትም ሁሉም አሉ። ግን ዓለም በመትፈርስበት ጊዜ አላህ Subhanahu Wa Ta'ala አገራቸውን ሊለቁ ያደርጋቸዋል ማለት ነው። ሰማይ ለትፈርስ ነውና እናንተ በዚህ መርከብ ላይ ተጭናችሁ ወአርዶል ወይዳው ደሚባል አገር ትወሰዳላችሁ ተብሎ ይነገራቸውና በዛ ይጓጓዛሉ ማለት ነው። ና በዳመና ልክ እንደ ዝናብ በዳመና እየጫነ
እዛ ፈለገው አዘጋጀው አዲሱ ዓለም ላይ ያሰፍራቸዋል። ከዛ በኋላ ሰማይ እንዳልነበረች አፈር ዱቄት ትሆናለች ማለት ነው። ፈካነት አቡዋባ ናዛሬ አንድም ሽንቁርና ቀዳዳ ነገር የላትም። የዛ ጊዜ ግን ክፍትፍቷ ይወጣል ትገነጣጣላለች ማለት ነው። ወሱይረት ልጅባል ጋራ ተራራዎች ደግሞ በምድር ላይ መሬትን ረግጠው የያዙ ሰማይን የደገፉ የመሰሉ ግዙፍ ትልልቅ ተራራዎች በቀጥታ ካሉበት እየተነቃቀሉ ይነዳሉ ማለት ነው። በነውጡ ይመጡና ትልቁ ተራራ ብድግ ብሎ ልክ ኳስ ባየር ላይ ነጥሮ እንደሚሄደው እንደዛ ነው የሚነጥረው። አንዱ ጋራ ተሌላው ጋራ ይላተማል፣ ይፈረካከሳል፣ ይከሳከሳል። ከዛ በመጨረሻ ፈካነት ሀባአ ሙንበሳ ይላል። ጭራሽ ደብዛው ይጠፋል። የት እንዳረፈ የት እንደገባ እንኳን አይታወቅም። ተራራውስ በርሱ ይጋጫል፣ ይከሳከሳል፣ ይደቃል፣ አቧራ ይሆናል። ልክ አመድ በንፋስ ላይ ሲረጭ የት እንደገባ እንደማይታወቀው አየር ይበላዋል ጭርሱን ማለት ነው። እንግዲህ የቂያማ ቀን ነው። ምን ያህል ከባድ እንደሆነ እነዚህ ከባድ ነገሮችን እንዲህ በቀላሉ ደብዛቸውን የሚያጠፋ የሰው ልጅ መጽሐፉን ሰጥቶት ነው እንጂ ጭራሹን እንኳን መኖር እንኳን የማይቻልበት ሁኔታ ነው። ግን ለጉድ የፈጠረው ስለሆነ ለምርመራ የግድ ይመጣታል ተመልሶ ማለት ነው። ናፈካነ ሰራባ ማለት ሲርብዶ ውልብልቢት ይመስላል ማለት ነው። በበረሃ ሀገር በእግራችሁ ሂዳችሁ ከሆነ ገጠር የኖሩ ሰዎች ያውቁታል። ልክ ለጥ ያለ ሜዳ፣ በተለይ ረበዳ ጎድጓዳ ያለው ሜዳ ላይ በአፍላ ተራራ ኩል ቀን ላይ በምንጓዝበት ጊዜ ፊት ለፊታችን ውቃንስ ባህር ይመስላል። የአየሩ ውልብልቢት ማለት ባህር የተኛ ይመስላል እንዲህ ያረገርጋል አየሩ። ስለዚህ ፊት ለፊታችን ለጥ ያለ ሜዳ ነው። እንደዚህ አየሩ ላይ ሲረገረግ ስናየው ባህር ይመስላል። ይህን ባህር በምን ልንሻገረው ነው ብሎ ይፈራል ሰው ማለት ነው። ሲሄድ ግን ምንም የለም፣ ባዶ መሬት ነው። እየሸሸ ይሄዳል ማለት ነው። ያ ሲርብዶ ይባላል። እና ፈካነ ሰራባ ያው ውልብልቢት ነገር አየር ላይ የታየው ነገር ውሸት ሆኖ እንደሚመጣ ፊት ለፊት ተራራ አይተህ በቅጽበት ያ ተራራ የት እንደገባ ይጠፋል ማለት ነው። ከዛ በኋላስ እነ ጀሃነመ ካነት ምርሷዳ ጀሃነም የምትባለው አገር ለጥጋበኞች ያኔ ወጥመድ ሁና ትገኛለች። ምንም ማለፊያ ሌላ አማራጭ የሌለው ኬላ ላይ የተጠመደ ወጥመድ ሁና ትመጣለች ማለት ነው። ሰዎች እንግዲህ ማሽር ላይ በሰባቱ ሰማይ መላእክት ተከበዋል። ጀሃነም ደመኞችን ስጦኝ እያለች እየጮኸች እንደ ንጉድጓድ ትመጣለች ማለት ነው። ተሷ ማምለጥ ማንም ሰው አይችልም። አላህ የፈረደበትን በሙሉ ለቃቅማ ትወስደዋለች ማለት ነው። እና ምርሷድ የምትሆነው እሷ ለነማን ነው? ሊጣጊን ሊጡጋት ልአርድ በመሬት ላይ ጥጋበኞች ማናለብን ባዎች አጉራ ዘለሎች የነበሩት ሰዎች ያው ጌታ የለም፣ ቂያማ ቀን የለም፣ ተሞት በኋላ መነሳት መጠየቅ የሚባል ነገር የለም እያሉ ሲያወናብዱ የነበሩት ህገ ወጦችና አጉራ ዘለሎች ያነ የጀሃነም ትመጣላቸዋለች በተግባር ልታሳያቸው ማለት ነው። ማአበን መርጃ ጀሃነም ለነሱ መመለሻና የዘላለም መኖሪያ ትሆንላቸዋለች። ላቢቲነ ፊሃ ናሙቂሚነ ፊሃ በዛ በጀሃነም ውስጥ በሰቆቃ በመከራ ኗሪ ይሆናሉ። አህቃባ ዘመናትን ማለት ነው። ዘመናትን ማለት የማያልቅ ዘመናት ማለት ነው። አህቃም ማለት በተለምዶ ረጃጅም ክፍለ ጊዜ ማለት ነው። የአንድ ትውልድ ጊዜ ሕቅብ ይባላል። አንድ ትውልድ ለምሳሌ በአማካይ በአብሬጅ በእኛ ዘመን አማሮ ኡመቲ ማበይነ ሲቲነ ኢላ ሰብዒን እንዳሉት የኔ ኡመቶች አማካይ እድሜያቸው ከስልሳ እስከ ሰባ ነው። ወቀሊሉ ማንተጃዋስ ከዛ አልፎ የሚሄደው ተፈናጣሪ ነው፣ ትንሽ ነው። ዋናው አንድ ጀኔሬተን የሚያልቀው ከስልሳ እስከ ሰባ ባለው ክፍለ ጊዜ ነው። ያ ሕቅብ ይባላል። አንድ ገዳ የአንድ ትውልድ ዘመን ማለት ነው። የአንድ ትውልድ ዘመን ይጨርሱና እንደገና ደግሞ ሌላ ትውልድ ይጨምራል። ሌላ ደግሞ እያለ ዘመናትን በዘመናት እየደመሩ ይቀጥላሉ ያለምንም ማለቂያ ማለት ነው እንጂ በአንድ ወይም በሁለት ክፍለ ዘመን ይገላገላሉ ማለት አይደለም ማለት ነው። ቀናት እንደምንቆጥር ዛሬ ያኔ ደግሞ ዘመናት ነው እነሱ የሚቆጥሩት ማለት ነው። ላየዙቁነ ፊሃ በዛች በጀሃነም ውስጥ በርደን እንቅልፍን አይቀምሱም ይላል። ሰው
እንግዲህ በዱንያ ላይ ተለያዩ ስራዎች እንኳን ከሰራ ይደክመዋል፣ ሰውነቱ ይዝላል። ያኔ ደከመ ሰውነቱን እንደገና ለማደስ ረፍት ይፈልጋል። እንቅልፍ ትልቅ ዘጋ ነው። እንቅልፍ በሚተኛበት ጊዜ ያ ድካሙ ይወገድና እንደገና ሲነሳ አዲስ መንፈስ ተላብሶ ይነሳል ማለት ነው። ጀሃነም ያሉ ሰዎች ታዲያ እንቅልፍ ቢሰጣቸው ኑሮ ትልቅ ዘጋ ነበር። ለምን? ያ እንቅልፍ የሰቃውን ምን ሳይያውቁት የተወሰነ ጊዜ እንዲያሳልፉ ባደረጋቸው ነበር ማለት ነው። ግን እንቅልፍ አይፈቀድም፣ አይቻለም እዛ ቦታ ማለት ነው። ወላ ሸራበን እንደገና ለጥማታቸው ደግሞ ማብረጃ ወን የመጠጥም አይፈቀድላቸው ና በዛ በጀሃነም እየተቃጠሉ ቃጠሎውን የሚያስንቅ የሆነ ዋጥም ደግሞ ይለቀቅባቸዋል። ያ ዋጥም በሚለቀቅባቸው ጊዜ አራ የሚጠጣ ነገር ይሰጠን ብለው ይጮሃሉ። ያ የሚጠጣ ነገር እንግዲህ እነሱ የሚመኙት ያ ሰውነታቸው የተቃጠለውን እንዲያበርድላቸው ነበር። የሚያብስ ነገር ይሰጣቸዋል ማለት ነው። ምንም የሚሰጣቸው መጠጥ አይኖርም። ኢላ ሐሚመን የፈላ ውሃና ወቀሳቀን እጃቸውን ካልሆነ በስተቀር ይላል ማለት ነው። ሱብሃንአላህ። ያ በጣም አይፈሉ የፈላ የመጨረሻ ከመፍላቱ ብዛት የተነሳ ከሳቱ የሚብስ ይመስላል ማለት ነው። ስለዚህ ሊጎነጩ ሲያውት ውሃ ነው። እንደዚህ ሊጎነጩት ወደ አፋቸው ቀረብ ሲያረጉ ተዛ ተቃው የሚወጣውን ፋሎት የፊታቸውን ቆዳ ገሽልጦ ያበራዋል። እንዴት እንግዲህ እንደ አይነት ሙቀት ያለው በዱንያ ሊመጣ ይችላል ማለት ነው። የመጠጡ ላይ ያለው ሙቀቱ ክፋቱ የፊትና የራስ ቆዳ በቀላሉ አይገፈፍም። ልግፈፍም ባንኳ ብትለው በጣም የስጋ ስለሌለው አጥንት ጋር የተጣበቀ ነገር ነው። የጀሃነም ውሃ በጀሃነም የፈላ ውሃ ግን እንፋሎት ቀረብ ሲለው የፊት ቆዳ ራሱ ሊሸዋተል ይላል። ወዳው ጭንቅላት ልክ እንደ ኩፍያ ወልቆ ይበራል ማለት ነው። እንደዚህ አይነት ነገር ነው መጠጥ የሚሰጣቸው ይላል። ጋሳክ እንደገና ደግሞ ሰውነታቸው እየተከከለ እየተጠበሰ ከሰውነታቸው የሚወርደው እጅ ተታች ከማቻል ያው በሽንት ቤት ቁሻሻ እንደሚቆም ማለት ነው። ተዛ ተገዛ እጃቸው ነው ተጠልቆ የሚሰጣቸው መጠጥ ሲጠጥ። ይሄ ነው ያለው በፈሳሽ ተፈለክ ይሄን ጠጣ ይባላል። የጥማቱ ብዛት ግን ያንን እንዲጠጡ ያስገድዳቸዋል። ያን ሲጠጡ ደግሞ የባሰ ነው የሚሆነው እንጂ ምንም የሚያበርደው ነገር የለም ማለት ነው። ጀዛ አውፋቃ ከስራቸው ጋራ ተመጣጣኝ የሆነ ምንዳ ይሏል። ይህ ነው ይላል አላህ ሱብሃነሁ ወተዓላ። እነሱ በዱንያ ላይ እያሉ በእኔ ሲቀልዱ ነበሩ፣ እኔን ጌታቸውን ክደው ወይም ደግሞ በእኔ እያጋሩ በእኔ ጉም ነገር እያሳለቁ ነቢያቶችን እያንጓጠጡ በቁም ነገሩ ሲቀልዱ ከርመው ነበረ እና የስራቸው ምንዳ ተመሳሳይ ሆኖ መጣ። ይህ ነው የሚገባቸው ለነሱ ይላል አላህ ሱብሃነሁ ወተዓላ። ለምንድነው እንደዚህ የሆነው? እነሁም ካኑ ላየርጁነ ሒሳባ በዱንያ ህይወት ላይ እያሉ ተሞታችሁ በኋላ ተነስታችሁ ጌታ ፊት ቀርባችሁ ሒሳብ ትጠየቃላችሁ ተብሎ ሲነገራቸው ተመጥፍ አይቆጥሩትም ነበር፣ ተቁም ነገር አይቆጥሩትም። ይሄ የጅሎች ዜማ ዝም ብሎ ሰው ከሞተ በኋላ ይነሳል ይላል። ማነው ሂዶ ያየው እባክህ እያሉ ቁም ነገሩን ይቀልዱበት ነበረ ይላል። አሁን ግን አፈሲሩን ሀዛ አማ አንቱም ላ ትበሲሩን ይላል። በዛ መልክ አስነስቶ በገሃድ ይህ ሁሉ ቅጣትና ውርደት በሚያሳያቸው ጊዜ በዱንያ ስለዚህ ጉዳይ ሲነገራቸው ሲህር ነው ትሉ ነበር ጎበዝ፣ አሁንስ ሲህር ነው ይላቸዋል በተግባር እያሳየ ማለት ነው። እና ላየርጁነ ሒሳባ ማን ላየኻፉነ ሒሳባ ጌታ ፊት ቀርበው መመርመርን አይፈሩም ነበር። ለምን? የለም ብለው ስላመኑ ማለት ነው። አሁን ግን በተጨባጭ በተግባር የሚያውበት ጊዜ ይመጣል የዛለት ማለት ነው። በመሆኑም ወከዘቡ ቢአያቲና ኪዛባ አንቀጾቻችንን ማስተባበልን አስተባበሉ። እንዲሁ ዝም ብሎ መጠራጠር ብቻ ሳይሆን እርግጠኛ መስለው ሽንጣቸውን ገትረው እባክህ ከሞተ በኋላ መነሳት መጠየቅ መመንዳት የሚባለው ነገር የማይሆን ነገር ነው ተው እባክህ እያሉ ሌሎቹን ጅሮቹን ያደናድኑና ያጽናኑ ነበረ ማለት ነው። ልክ አዋቂ ራሳቸውን ሊቅ አድርገው ማለት ነው። ሰው ለራሱ እንኳን ተጠራጠረ ለራሱ ጥርጣሬውን ይዞ መቀመጥ ነበረበት። አላዋቂ ሳሚውን ይለቀልቃል እንደሚባለው ራሳቸውን ምሁር አድርገው ሌሎቹ ገራገሮችና የዋሆች እንኳን እንዳያምኑ በእኔ ይሁንብህ ነገር ይሆናሉ አትፍራ አታስብ ተው እባክህ እርሳው ይለው ነበረ ማለት ነው። ያኔ ሌሎቹም የዋሆች እንግዲህ በእነሱ አስተያየት የተሻሉ አዋቂዎች መስሏቸውና
ሁነተም ነገሌ ታላመኑበት ስኔ ማላመኑበት ይላል ማን ማስተባበለን ያስተባብላሉ እንግዲህ በደንብ ያረጋግጡ መስለው ማለት ወኩል ሸይን አሰይናው ኪታባ ስለዚህ በዚህ ምድር ላይ ይያሉ የሰሩትን ጀራኢም ጥፋትና ክፋት ሁሉ አንድ ባንድ አጠናቀን ይዘናታል ንጥቧል አንዲትም የሰሯት ተንኮል የተናገሯት መጥፎ ቃል አንድም የሚቀር ነገር የለም ያው ሪፖርቱ ተጠናቅሮ ቁጭ ብሎ እየጠበቃቸው ነው ኢላላ አላህ Subhanahu Wa Ta'ala ናፈዙቁ ፈለነዚደኩም ኢላ አዛባ ያ ወቅት በሚደርስበት ጊዜ በሉ እንግዲህ በህይወታችሁ ያላችሁ በቁም ነገር ውስጥ ከልዱ ከርማችሁ መጣችሁ አይደለም እና ዛሬ የተዘጋጀላችሁን ቅጣት እንካችሁ ቅመሱ የሚባሉበት ጊዜ ነው የሚጠብቃቸው ይላል ይሄን ነገር ንገራቸው አሁንም ተስፋ አትቁረጥና ምናልባት ከነሱ መሐከል ትንሽ ረራ ያለው ካለ ይሄን ተቀብሎ ሊጠቀም ይችላል ፈዘክር ነፋአት ዚክራ እንዳለው ማለት ይሄን ነግረውም ቢካለ ዛሬ ቃሉ ያልተዋጠለት ነገ ተክባሩ ሲመጣ ውጤቱን ያያታል ና سوف يعلمون انه كلا سيعلمون ثم كلا سيعلمون ዛሬ ቃል ያልገባቸው ነገ ተክባሩን በጋድ ስናመጣና ስናሳያቸው ይረዱታል ይገባቸዋል ያለው ይሄን ነው ማለት ስለዚህ ያው ብዙ ትንታኔም ባይሰጥ ወቅቱ ደርሷል እየተባለ ነው ዋናው መልእክቱ ትርጉሙ ራሱ ግልጽ ነው የቂያማ ቀን ጉዳይ የሚያከራክርና የሚያጠራጥር ጉዳይ አይደለም ነው ብዙዎቹ የሚሉት ማንዱ አየው ነው የጅሎች ዜማ የጅል ዘፈን ሁልጊዜ አበባ ይባላል ሌላ መቀየር አይችልም ስለዚህ አባቱ ማንዱ አየው ስለሰማ እሱም ያንን ተቀብሎ ማንዱ አየው ይላል ያየውም አለ አልደረሰህም ታሪክ አላነበብክም እንጂ ማለት አላህ Subhanahu Wa Ta'ala ሙታን እንደሚያስነሳ በተደጋጋሚ በተግባር ማሳይቷል ግን በየሰፈራችን በየመንደራችን አይመጣም ይሄ ነገር ሱራቱል በቀራ ላይ ብቻ አምስት ቦታ ሙታን ተነስተው በአለም ላይ እንደታየ ይመሰክራል አንድ ሱራ ላይ ብቻ ማለት እና ሰው ከሞተ በኋላ እንደሚነሳ ታሪክም ያምናል ይሄን ለክዲ አይችልም ማለት ግን ታሪክ ያላወቁት ማህይሞች ናቸው የሚክዱት እነሱ በሚሉት ሁሉ ነገር በማየት ብቻ ከሆነ የሚመዘነውና የሚመጠነው በታሪክ ቁሞ ታረጋግጧል ይሄ ነገር ሙታን እንደሚነሳ ማለት ነው ስለዚህ የሱረቱል በቀራ ቅሷ ራሱ አልበቀራ የተባለችው ምን በምንድን ምክንያት ነው በነብዩላህ ሙሳ ጊዜ ሰው ተገደለ ሰፈር ውስጥ ገዳይ ጠፋ ስለዚህ ፈልጉ እየተባለ ሰዎች በየጊዜው ስብሰባ እየተጠሩ መጉላላት ሆነ ምን ይሻለናል ሲሉ ነብዩላህ ሙሳን እንደን ጠይቅ ተባለ ሄደው ጠየቋቸው በሚጠይቋቸው ጊዜ ጌታቸውን ጠየቁ ሙሳ ሰዎች እንዲህ አይነት ችግር አጋጥሟቸዋልና ጠይቅልን ብለዋል ነፍሰ ገዳው ማን ነው ብለህ ብትነግረኝ ሲሉ አላህ Subhanahu Wa Ta'ala የተለያየ ህክማ አለውና በቀጥታ እገሌ ነው ማለት እየቻለ አልፈለገም ከብት ረዱና በዛ በከብት ስጋ አስከሬኑን ስትመጡት ገዳውን ይነግራቸዋል የሚል መግለጫ ሰጠ ማለት በዛ መሰረት እንዲተብላቸዋል ሲሏቸው ያንንም ላለማድረግ ብዙ ያው ውጣውረር ሲያደርጉ ከቆዩ በኋላ በመጨረሻ እንደምንም አደረጉ ያቺ ላንታርዳ ስጋዋ ተቆርጦ አስከሬኑ ሲመጣ የወንድሜ ልጅ ነው የገደለኝ ብሎ መግለጫ ሰጠ ሙቶ የከረመው ሰውዬ ማለት ይሄ በታሪክ ተዘግቧል ሁሉ ሰው ያቃል ማለት ከዛ በኋላ ዓለም ተረ ለለዲነ خرجوا من ديارهم وهم الوف حضر الموت فقال لهم الله موتوا ثم احياهم الى الصو بكرانا ና ባንድ ወቅት በበኒ እስራኤል ዘመን አንድ ነብይ ነበሩ ህዝባቸውን እየነገሩ ያስተማሩ ብዙዎቹ አመጸኞች ሊቀበሏቸው አልቻሉ ማለት እዛው ኔታ ላይ ያለ ወረርሽኝ በሽታ መጣ እንዳሁን ኮሮና ማለት ሰውን የሚጠርቅ በጅምላ በሚመጣ ጊዜ የአካባቢው ሰው በጅምላ ሲረግፍ ሲያዩ ይህን አገር ለቀን በቅተን ተሰደን መሄድ አለብን አለበለዚያ ዘራችን ሊጠፋ ነው አሉና ሰው የተጠራርተው አገር ከተማ ለቀው ወደ ሌላ አገር ሄዱ ማለት ነው ነቢዩ መከራቸው አትሄዱ ይህ በጥፋታቸው የመጣ ነገር ነው የትም ብትገቡ ካላ ማምለጥ አትችሉም
መሄዱ ምንም የሚያመጣው ነገር የለም ሙት ያለው ላይዲን አትድከሙ ብሎ መከራቸው አይ ነዳለና አሉ። እዛ አይነት በሽታ የጅምላ በሽታ ወረርሽ ሲመጣ ታውን ቀደም በታሪክ አባቶቻችን ነግረውናል ቶሎ ለቆ የሄደ ሰው ነው ዘዘረ የተረፈው የቀ የተቀመጠ አልዳነ ብለው ሄዱ ማለት እሺ ተባለ። በሺ የሚቆጠሩ ወሁም ኡሉፍ ይላል። እንግዲህ ኡሉፍ የሚባለው ቢያንስ ከ3000 በላይ የሆነ ነው። ከ3000 እስከ 12000 ይገመቱ ነበር ይባላል። ይሄ ሁሉ ሰው ተንጋግቶ አገር ለቆ ተሞት ሊድን ተበቀተ። የሚያዩ ጊዜ ልክ እዛ አማን ተባለው አገር ላይ ሲደርሱ ምንም ሳይታመሙ ምንም ነገር ሳይፈጠር አላህ በውሳኔ ቃሉ فقال لهم الله موتوا ሞት ፈርታችሁ ነው የመጣችሁት ሞቶ ብያለሁኛል አላህ ፈማቱ ጁማ جميعا ባንዴ በቅጽበት ቀደም ተከተል እንኳን የለም ሞቱ የምትለው ቃል እነማ አምሮ ኢዳራ ዲሻን የቆለለው እኮ ሞት በቃ ሞት ወደው ረገፈ ባለበት ማን ነብዩ ብቻ ቀረ ባካችሁ ተው ያለ የመከረ የዋተተ ሄዳላው አረ ተው ዘመዶች ባካችሁ ታልቁብኛላችሁ ቢል አልሰሙት እሱ ብቻ ቀረ። ያ ሁሉ በሸም የሚቆጠር ህዝብ በአንድ ጊዜ እመት ሆነ ማለት ያኔ ግንባሩ ተደፍቶ አለቀሰ ነብዩ ይያለ ለህዝብ እንዲያስተምር ያላከኝ እንዲልትፈጃቸው ነው እንዴ ታዳን የምልሰራ ነው ብሎ ሲያለቀስ አይ እነሱን አዲብ ለማድረግ ነው አላለ የነሱ ዘዴ የነሱ እንትን እንደማያዋጣቸው ኮርስ ልሰጥ ነው እንጂ አጀላቸው አላለቀም አሁን መድሳቸዋለሁ አላላ ሱብሃነ ወተዓላ ከዛ በኋላ እንደነፈቃለሁ ማሁን ሶማ አህያውም ተነሱ አላቸው ወደው ተነሱ ልክ ተንቅልፍ እንደሚነሳ ሰው ማን ያለቁት ሰው እንግዲህ በግልጽ የተነገረ በሺ የሚቆጠር ሰው በአንድ ቀን ሞቶ በዛው ተነሳ ማለት ሌላው እንግዲህ በሙሉ ያ በራሪዎቹ ነብዩላህ ኢብራሂም አርኒ ከይፈ ተህይል ሞታ ብለው ጠየቁ ሙታንን አነሳለው ይያል ተነግራለው ልጅ ሰዎች ደግሞ ለኛ ፈተና የሆነብን ሙታን የሚያስነሳ ከሆነ እስቲ አሁን ያስነሳ የኔ አባት ሙቶብኛል አስነሱልኝ አያቴ ሙቶብኛል ይያሉ ሰዎች ከራከሩናል እና አንድ ቀን እንኳን ለናሙን አለምን አታሳየኝም አሉ ኢብራሂም እና አወለም ቱሚን አላቸው እንዴ አንተ ደግሞ መጣብህ እንዴ እዚህሌሎቹ ታላያ አጣምን ማለት ነው ሲላቸው ላ ወላኪን ሊጥመእነ ቀልቢ በላ ወላኪን ሊጥመእነ እኔ ማጌታ የነገረኝ ነገር ማላምንበት ምክንያት የለም ግን ፈማራይን ከመንሰሚያ የሰማና ያየሰው ውቀቱ እኩል አይደለም አሉ ተከራከሩ አላህ እና ነግረኛል ያንተን ቃል አምናለሁ ወላዩ ነብዩ ከመትሉ ኸቢር ግን በተግባር ብታሳየኝ ደግሞ ማና አየሲለኝ እኔ አይቻለሁ ለማለት ይችላልሁኝና ስለዚህ ነው የጠየቁት ሲል فخذ أربعة من الطير አራት በራሪዎችን ያዝና ራሳቸውን ቁረጣቸው ረድና ጭንቅላታቸውን አንተ ጋር አስቀምጥ ከዛ የተረፈውን ሰውነታቸውን ቡጭቅጭቅ አድርጋ አዲቀህ የበላልቃቸው እንደዚህ እንደቆሉ ከዛ በኋላ እየቆነጠርክ አራት ተለያዩ ተራራዎች ላይ አስቀምጥ አራቱን በራሪዎች በሙሉ ታዋሃድክ በኋላ ልክ እንደ ደቀት አድርገህ እየዘገግ እዛ ታረጋቸውና ሱመርዑሁን ይላል ኑቶሎ ባላ ፍቃር ብለህ ጥራቸው ይመጣሉ ወደ ነበሩበት ይላል በዛ መልክ አድርገው ኢብራሂም ተለያየ ተራራ ላይ እነዛን አራት በራሪዎች ሰርዲን ታደረጓቸው በኋላ እዛ ሲጠሯቸው እንደዚህ ባየር ላይ የተዋነበ የራሱን አካል ለመሙላት ያንዱ ግሮ የዛኛው እንትኑ ያለ የተከታተለ እንደዚህ የተዋነበ በመጨረሻ ራሳቸው ብቻ ሲቀር በሙሉ ሰውነታቸው ተሟልቶ መጣ ወደ ኢብራሂም ማለት ነው። ሌላ ነው ብሎ እንዳይጠራጠር ነው ሌላ በራሪ መጣ እንዳይል በለ ራሳቸውን ስታቸው ጭንቅላቱ እንዲያቀርብለት ብሎ ገጭ ብሎ ይገጠማል ማለት ነው። የገጭ ብሎ ይገጠማል ገጭ ይሄው አሁንስ አሁንማ በቃ አለሙ አን الله على كل شيء قدير አሁን ሙሉ በሙሉ የአላህ በሁሉ ነገር ላይ ቻይ ነው የሚለው ገባኛል እና ይሄ ሁሉ እንግዲህ በአንድ ሱራ ላይ አምስት ቦታ አላህ Subhanahu Wa Ta'ala አምስት ቦታ የተለያዩ ሙታኖች እንደተነሱ ታሪክ ራሱ ይነግረናል ማለት ነው። ይሄንን ያላወቁ እንግዲህ በየሰፈሩ በየወረዳው ሰው እንዲነሳ ነው የሚፈልገው ታሪክ ተለያየ ክፍለ ዓለም ላይ ተተከሰተ በዛ ዘመንና በዛ ሀገር ያሉ ሰዎች ካወቁ ታሪክ ይሆናል ግድ ሁሉ ሰው ማየት አለበት እንዴ? ይሄንን እንግዲህ ያላወቁ ጅሎች ዝም ብለው ሙታን አይነሳም ተው ዝም ብለው ባለም ቁጥር
ጅሎችን ተከትለን እኛም አብረን እየተነዳን ያለነውና የዛ አይነት ትርታሪ እንዳይኖር አላህ Subhanahu Wa Ta'ala ረክቶ ይናገራል በየቦታው ደጋግሞ ምክንያቱም አንድ ነገር ሲደጋገም ሰዎች ውስጥ ስሜቱ እየሰረጠ ስለሚሄድ ማለት ይሄንን ለማሳመን 13 አመታት ነው ነብዩ አለይሂ ሰላቱ ወሰለም መካ ላይ የደከሙት እና ሰዎች አርካነል ኢማንን በተሟላ መልኩ እንዲቀበሉ ያላደረጉት ጥረት የለም ከዛ በኋላ እምነቱ በደንብ ሰርጦ ሲገባ ነው ሌላ የሸሪዓት ዛዛት ሶላት ስገዱ ጾሙ ሐጅ አድርጉ ምናምን የሚለው የመጣው ይሄ መሰረት መደላድሉ ተረጋገጠ በኋላ እነዚህ ነገሮች ላይ ትርጣሬ ካለው አንድ ሰው ቢሰግድ ቢጾም ዋጋ የለው እርግጠኛ መሆን አለበትና ለዚህ ስለቂያማ ቀን ጉዳይ አሁንም አስፈላጊውን ትኩረት መስጠትና ይሄን ሊያዘናጉን የሚሞክሩ ሸያጢኖች ካሉ እነሱ ጆሮ መስጠት የለብንም እኔ ልንገርህ ማለት መቻል አለብንም አንወላህ Thank you.